አብረን ከመቆየት ብዛት ቀስቀሷል። ወንዶችን አታውቂያቸው ማለት ነው? በሸክላ ድስት እንደተጣደ ሽሮ ቶሎ አይበርዱ። ነይ ታንከሩ ሞልቷል በየስላት እንደገና በስተርጅና በዚህ ድመህል አይደለ ትግል ያምራል እንዴ? አትለይ መሰለህ ገና ነኝ ገና አይ እንዲሚባል ነገር የለም። የቤቱ ከ500 ብር በላይ ነው። አውጡ እንጂ ሳታውጡ ማውጣት የለም። ምንድነው እቺኮ የኔ ሚስት ናት። እኔ ወርጃት አለ ባክ። አረ እናንተ ግን ምን አይነት የሴት አረሞች ናችሁ? ካንተ ይሻል። በምን? በቦርጭ ከሆነ እሺ። ትዳር ቦርጭ ቀንሳል እንዴ? ምንም የማይቀንሰው ነገር አለ? እንኳን ቦርጭ ራይ ይቀንሳል። እናንተ ያው እዝብቲ ትማሪ እየሮ ለትብታችሁ ወርደን እናው መሬት ላይ እንድትነክሱ ምንም ነው ነገር ግን እዝብቲ አንቺ ማስተካከል ለልጆችሽ ተቀበል ኖርህም አንተ አጥቂ እሷንና ገንዘብ ጎን ለጎን ያስቀምጡልኝ። እሷን ዘለህ ገንዘቡን አንስተ ምትሄድ ነው ይመስል። ካንተ ተርፎ ሰው ልትገብስ ዳቦ ላይ ስኳር ነስነሰ ዋርሰ እንደምትበላ ማናቀብ እንዳይመስል። በምን እርግጠኛ ወንዶችን ያመጣው አገናኘው አትኔ ጻግሽ ጻግሽ